خليش منكوك يني سنورو اي مولالش ان كوكلش اها كوكلش كوكلش اها كوكلش كوكلش يني سنورو اي مولالش ان كوكلش Kokelish, aha, kokelish, kokelish, yani esnuro, muladish, Yeah.
ዳኞች አስተታችሁን ብቻ እሺ ግን እንሰጣለን ነጥብ እንኳን እናገርም እናገርም እሺ ከማን ልጀምር ከትግስት ልጀምር የተለየ ምርጫ ነው በጣም ከሚገርሙኝ አሬንጅመንት ኮምፖዚሽኖች የአበጋዙ እንዴት አድርጎ የህብስትን አዚያዚያምና
ቅንብሩ እንዴት እንዳዋሃደው እንዴት ነፍስ እንዳለው እንዴት መንፈሱ እንደሚጋባ በጣም ነው የሚገርመው። ና ያንቺም ኳየር ኳላይ ያሉት ህብረ ዘማሪያኖቹ እንደገና ነው አይደለ ህብረ ዘማሪያ? እሺ ሌላ ስህተት እንዳልሰራ እነሱ አንቺ የፈጠርሽው መንፈስ በተለይ ሷ ፓርት ጋር ያለችው መለስለሱ ብዙ ነገር ደስ ይላል። ምርጫው ብዙ ጊዜ መድረክ ላይ ከመይመጡ ግን በቃ ዳይናሚክሱን ስሜትን ብዙ ነገሮች የሚፈትን ነውና በጣም ቆንጆ ነው። ሎወር ሃይ ምናምን አለው ሹክሹክታ ነው እና የህብስት ደግሞ ለስላሴ ያለ አይደለ? አንቺ ትግስት ደግሞ ኃይለኛ ነው ድምጿ። ከዚህ በፊትም ሌላ ዘፈን ላይ መጥቷል ይሄ ሐሳብ። እኔ ግን መለስለሱ የዘፈኑ ካራክተር ነው ግን አንቺ ጋር ደግሞ በመጮህ ውስጥ ጮህት ብቻ ሳይሆን የእሷ በመለስለስ የፈጠረችውን ስሜት አንቺ በጮህት ውስጥ ሆኖ በጣም ህመሙን አጋብተሽዋል። ቆንጆ ነው። ጥቂት ጥቂት የቅኝት ነገሮች ማረፊያዎች ላይ ያልተመቹሽ አንዳንድ ጥፋቶች አሉ። የተመቹሽ ጋር ታስውቢው እና እዛሽ ጋር ትንሽ ገድገድ የሚሉ የቅኝት ወጣ ገባዎች አሉ ግን ምርጫውም ብዙ ነገሩ ቆንጆ ነው። ሄኖክም ዛሬ በምርጫ አልተቻልክም። ቆንጆ ምርጫ ነው። 1980ዎቹ መጀመሪያ አካባቢ ከወጡት 84 አካባቢ ይመስለኛል ካልተሳሳትኩ የጋሽልማ ገብረ አብና በመለሰ በጣም ግሩም ስራዎች ያሉበት አልበም ነው። የአልበሙ ርዕስ ራሱ እንቆቅልሽ ነው እና ከሱ ውስጥ ራሱን አምጥተዋል። እንጉርጉሮ አለው፣ ስሜቶች አሉት፣ ቃላቶች፣ ብዙ ነገር። አንተ በጣም በራስ መተማመን ጨምሯል እና እኔ እንጃ ማሸነፍ የሚሰጥ እንደዚህ አይነት ነገር ይሰጣል እንዴ? ምክንያቱም መጀመሪያ ስትመጣ ትዝ ይለኛል በጣም ጎበዝ ነው ይሄ ልጅ ግን ትንሽ ይፈራል ወይ ደግሞ ያቀረቅራል እና እያልኩ ለራሴም አስብ ነበር እና በአሁኑ ስትመጣ ያ ሁሉ የለም ሌላ ነው የሆነው እና በጣም ደስ ይላል። ምንም እንዳትቀንስ ከዚህ ሁሌ በቃ ከፍ እያልክ እንድትሄድ ነው ምኞቴ። ቤተልሔም አንቺም በጣም በተለየ ሁኔታ ነጻነትሽ እና በደንብ በቃ ይሄ በራስ መተማመንሽም ጨምሯል። የዘፈን ምርጫሽ ብዙ የሚያስብለኝ አይደለም፣ አጫዋች ነው። እሱ ውስጥ ፊል የስልተምት ፊሉን ቅኝት ውስጥ የመቆየት ነገሩን ሁሉ እነሱን ልንመዝን እንችላለን። ግን ፍንትው አድርጎ ደግሞ የሚያሳይ ምርጫ አይደለም። እንዲህ አይነት ነገሮች ያው በዓል ድባብ ይፈጥራሉ ወይ ያጫውታሉ አይነት የቮካል እንትን አቅምን አይጠይቁም ማለት አይደለም፣ ይጠይቃሉ። ግን እንደዚህ ብዙ አያነጋግሩም ለማለት ነው። ጥሩ ነው፣ ብዙ ጥሩ ነገሮች አሉት። እግዚአብሔር ይስጥልን። እሺ፣ ትግስት ሄኖክና ቤተልሔም ግሩም ሙዚቃዎች ይዛችሁ መጥታችኋል። ቤተልሔም ግጥሙ ተሳስቼ ከሆነ አላቅም፣ ምናልባት በልልኝ በልልኝ የሚለው ብትወደኝ ወደድኳት ብለህ ንገርልኝ ብሎ ወዲያው አለልም ይላል። ደግሞ መለሰው አይደል? አለልም ይላል። በልልኝ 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 ብትወደኝ ወደድኳት ብለህ ንገርልኝ ይልና ወዲያው አለልም አሀ ይላል። እና ተመችቶኝ ነው። እሺ፣ በጣም ዲቴል የግጥሙን ፍቺ ባላውቀውም ወዲያው በልልኝ ብሎ ደግሞ አለልም ያለው ማንኛው ነው የሚለውን እየመረመርኩ ስለነበረ ምናልባት ታውቂው እንደሆነ ብዬ ነው። በጣም ቆንጆ ነው። አንቺ ጋር በጣም ኤነርጂሽ በጣም አሪፍ ነበረ። ጉልበተኛ ሆነሻል። እዚህ ጋር ቅድም ያልኩሽን የአፍ አከፋፈት አስተካክለሻል። የመድረክ መገኘትሽ በጣም አሪፍ ነው። አዝናኖት የምንለው በጣም ቆንጆ ነው። ስማይል ታረጊ ነበረ። ሙዚቃው የሚፈልገውን ነገር ትሰጪ ነበረ። በጣም ቆንጆ ነው። ይሄን ያለኝ ላንቺ ሄኖክ፣ በጣም አሪፍ ነው። እሺ፣ አንተ የምትገርም ሙዚቀኛ ነው። በቃ ፕሮፌሽናል፣ በጣም ልምድ ያለው ሙዚቀኛ። ስትጀምር ያለው የጉሮሮህ አቅሙ ይገርማል። በልምምድ ሳይሆን አንተ ይሄ በቃ ኔቸር ጊፍት፣ ዝም ብለህ እያመሰገንክ ሙዚቃ የማትፈልገውን ነገር ብቻ አስወግድሽ። ብዙ ነገሮች አሉ፣ እነሱን ማስወገድ ጥሩ ነው። ሪትም ፊሊንግ በጣም በጣም ድንቅ ነው ግን ብልሁን እሺ፣ በጣም ብልሁን። አንዳንድ ጊዜ ለምን ይሄን ሙዚቃ ይዘ መጣ አይደለም ጥያቄ፣ በጣም ተስማምቶኛል። ቆንጆ ነው የተጫወትከው፣ ግን አንዳንድ ጊዜ ብልሁን። እንዲህ አይነት የመጫወት አቅም ካለህ አሉ፣ እሺ አሉ፣ ራስን መግለጥ አለ እና እሱን ነገር ብታስብበት ቆንጆ ነው። በተረፈ በጣም አንበሳ፣ እሺ፣ በጣም ጎበዝ።
تغس يدمسشن كانا قدمم تناغر يالو بتام كونجو نو اتاچنياو بزو راقش كذا بولا لاينياون دغمو تورغوريو يالشنا تاچنياونا لاينياو لا يالش وسن بتام تراراقا تاچنياو لا يدمص يانسنا ودياو ستمچي دغمو لاينياون تورغوريو يالش سو نغر تنش قرب لوينيال انا انديو سمرمرو لدمص شغرورو يتسمعما يا موسيقى امرجع المسلني بني بكل كذا بوالا دغمو دمصش منقدقط ابزا فايبريت من له هي دمص منقدقط لك بينورو وسن بينورو قنجو نو بترفه يا دمصش قلم سلمي امر فلغي يهن موسيقى يزش متاشنا منالبات من انداسايشين اني براسي تنش غرا غابتوኛል ምክንያቱም ያንቺ የሙዚቃ ጀነር ታይፑም አይደለም እዚህ ውስጥ አይደለሽም ያለሽ እና ራስሽን ፈልጊ እሺ ንዛ ቢሆን ጥሩ ነው በተረፈ ግሩም ነው እሺ እኔ ጋም ጥቂት ሐሳቦችን አጠራጣረ ግን ጋራችሁ ከቤተልሔም ልጀምር እንደ አገባባችሁ ቤተልሔም በጣም ጥሩ ነው እንግዲህ ያያየን ያለው ነው ለውጥ ዛሬ ስለለውጥሽ ነው በደንብ የምናወራውና ስቴጅ ላይ ያለሽ ነፃነት በጣም ቆንጆ ነው በራስ መተማመንሽ እዚህ መጣሹ ሙዚቃ ባህሪዎቹን ብናይ የመጀመሪያው ነገር ፎክ ነው አይደለም ኢትዮጵያ የባህል ዜማ ይሆንና ግን አቀራረቡ ደግሞ ሞደርን አይነት አቀራረብ ነው ያለው ስለዚህ ድምጻዊነት ላይ ያንን ኢትዮጵያ የሆነውን አይነት አዚያዚያም ይፈልጋል ከዛ ውጭ ያለው ሙዚካል አሬንጅመንቱ ነው ሞደርን በዘመናዊ አይነት መንገድ ፕሬዘንት እንዲደረግ ያደረገው ስለዚህ ቤተልሔም የዚህ አይነት ዜማ ተጫዋች ነች ወይ የሚለው አሳይመንት ላንቺ ጥያቄውን ታዋለኝ ለምን መሰለሽ እኔ ጠየቅኩሽ መታዘሚያቸው ነው የምትመርጫቸው ሙዚቃዎች ሁሉንም ይሄና ኦሬዲ ድምጻይ ነሽ ምንም አይነት ዜማ ብትዘፍኝ ብታዘሚያን ስተሽ ታዘሚያለሽ ምንም ጥያቄ የለውም ግን ቤቲን በጣም ቤስት ኤክስፕረስ የሚያደርጋት በቃ ቤስት ዚጋ ነው ቦታ የሚለው ነው አሁን ጥያቄ ያ ማለት አይደንቲቲ ማለት ነው ስለዚህ ቀደም ያንን የብዙየን ዘፈን ዘፈንሽ አሁን የትግስትን ከዚህ ፊት ደግሞ መታዘሚያቸውን ታያችሁ አመዛዝኝና ኤግዛክትሊ አንቺ የቱ ጋር ነሽ የባህል አይነት ዘፋኝ ነሽ ወይስ ሞደርኑን አይነት ነው ወይስ በጣም ኢትዮጵያዊ የሆነውና ግን ደግሞ ሞደርን ፊል ያለውን አይነት ነው ምናምን እያልሽ ራስሽን ፈትሽበት ጥሩ ነበር ስሜትሽን በጣም ወደዋለሁ ስቴጅ ላይ ያለሽ ነፃነት አጫዋች ነው ያል ሙዚቃውን በጣም ነበር ስታጫዋች የነበረው በእንቅስቃሴም ባዛዚያም በመናምንና ከቀኝት ጋር በተያዙ ነገሮች ብዙ ነገር አሻሽለሽ እንደመጣሽ አሁንም የሚነገርሽ ነገር ደግሞ ወስደሽ እንድታሳሽ ይሆን ምሻሻል ጉዳይ ስለሆነ ቀኝቱን የሙዚቃ የተሰራበትን ቀኝት በደንብ አንደርስታንድ ካደረግሽ በኋላ ከዛ ሳትወጪ ለማረክ መሞከር ነው በጣም እንደ አይነት ሙዚቃ ከሆነ የምትመርጩ ቅንብራቸው ተፈጥሯቸው እንዴት መሰለሽ ለካሁን እንደለመድነው አይነት ወጥ የሆነ ኢንትሮ ከዛ በኋላ ዘፍነሽ ከዛ ደግሞ በደንብ ክሊር የሆነ የብሪጅ ወይ ማያጅ ሙዚቃ አለ አይደል አንዱን ከዜማ ከሁለተኛው ዜማ ጋር አይነት መግቢያ መውጫ ይላቸው ማለት ግሩቭ ነው የሚያረጉት ዝም ብሎ ሉፕ ያረጋሉ ግሩቭ ነው የሚያረጉት ስለዚህ አንቺ ነሽ ድንገት የሆነ ቦታ መትከቢ እሱ ለሱ አይነት አገባብ ስትገቢ ረብሻ እንዳይኖር ስተት እንዳይኖር ጥንቃቄ ይፈልጋሉ እንደዚህ አይነት የሙዚቃ አሬንጅመንት ያላቸው ይሄንን ነው ለላንች ያለኝ አስተያየት ሄኖክ በጣም ግሩም ምርጫ ነው እኔ እዚህ ሙዚቃ ላይ በጣም ሪትሚካሊ ከስልተምት አንጻር ይዘረዳህበትን መንገድ ፊልም ታረግበትን መንገድ መነሻ የዜማ ሀረጋቱ የሚነሱበትን የሚወድቁበትን ቦታ ፊል አደረረገህን በጣም በጣም ማድነቅ ፈልጋለሁኝ የድምጽ አወጣጥ ቴክኒክህን በጣም ማድነቅ ፈልጋለሁኝ እኛ ቦታ ላይ ሆነ አንድ ተወዳዳሪ በዚህ መጠን ተለውጦ ሲመጣ ሐሳብ ወስዶ ፕራክቲስ አርጎ ብሎ ሲመጣ ያለውን ደስታ ለነግር አልችል እነቴን ይመል እና እሱን በጣም ማመስገን ፈልጋለሁኝ ለለውጥህም እዚህ ደረጃም ደርሰ ስላየሁኝ በጣም ቆንጆ ነው ፕሮፌሽናል አይነት አዘፋፈን ነው መዘፍነው እንደ አይነት ዜማዎችን ይመስፈን ፍላጎት ካለ በጣም የሚስረቀረቅ በጣም ቅላጼ ማድረግ የሚችል አይነት ጉሩሮ ስለሚፈልግ እንደሱ አይነት ቅርጽ እንዲኖረው ጉሩሮህን ፕራክቲስ ማድረግ ያስፈልጋል
እሱ ነው ያለኝና እንግዲህ ውድድር ውስጥ ከባድ የሚሆነው ከዚህ በኋላ አንተ የዜማ ምርጫዎችን መጠንቀቅ ነው። ሶ ደም በዜማ ምርጫዎች ላይ ተነቀቅ ያሰብክ መምጣት ነው ቆንጆ ነው። ትግስት ይሄን ዜማ በመምረጥሽ በጣም ደስተኛ ነኝ። በጣም እውነቴን ነው የምልሽ። እስካሁን የምናነሳቸው ሐሳቦች አሉ። አሁን ለቤቲ ነገርኳት ነገር አለ ለምሳሌ አይደል? የቱ ጋር ነች ቤቲ? ያኛውን አይነት ዘፈን ይሄኛውን አይነት ዘፈን ያኛውን አይነት ዘፈን ተሞክራላችሁ። ሶ ይሄንን መሞከርሽ ትግስት የቱ ጋር ነው ያለችው የሚለውን አንድ ሐሳብ ይሰጣናል። ያቀረብሽበት መንገድ እኔ የታችኛው ድምጽ ላይና መሐከለኛው ላይ በጣም ወድጃለሁ። ትልቅ ችግር ሆኖብኝ ሲረብሸኝ የነበረው ወደ ላይ የሚያወጣው ዜማ ክፍል ነው። ወረጅ እንዳልልሽ ከታች በቂ ላይ ያለሽው ከዚህ በታች መወረዳች። ሶ በዚህ ባለው ነገር የላኛውን የዜማ ክፍል አሳምሮ ማዜም ነበር የሚተበቅብሽ እና የድምጽ አወጣጥሽ ወደ ላይ ሲሄድ ቶታሊ ይቀየራል። ለምን እንደሆነ አላውቅም። እሱን ነገር በፊትም እንልሽ ነበር አስተካኪ። ወደ ላይ የሚሄዱት የዜማ ክፍሎች በጣም ከፍ ያሉ ሲሄዱ የድምጽ አወጣጥሽ እየተቀየረ ከዛ ደግሞ ያላማረ ነው የሚሄደው ማለት ነው። እንደሱ እንዳይሆንብሽ ባክ ቮካሊስቶችሽ ኳየሮቹ ሲያጅቡሽ የነበሩት በጣም ቆንጆ ነገር ነበር ሲያረጉ የነበሩት አንቺም አለሽበት። እሱ ቆንጆ ነገር ነው በጣም። ይሄ ዘፈን እንዴ መሰለሽ ስሜቱ በቃ በሹክሹክታ ዘፈን በሹክሹክታ ቢዘፈን አይነት ነው ማለት በቃ ተንሾካሽኮን ብናዜም ማለት ነው ይሄ ዘፈን። ሶ ብዙ ጉልበት አይፈልግም እና ላይኛውንም በዛ መንገድ ነው አስታመሽ ማዜም የነበረብሽ ነው ኮንሰፕቱ እንደዚህ አይነት ነገር። ሶ ቀኝት ላይ በጣም መጠንቀቅ አለብሽ። አንዳንድ ቦታዎች ላይ ከቀኝት ስትወጪ ነበረ ሲጀምር አከባቢ ሪትም መገለባበጥ ነበረ፣ ግን ጥሩ ነው አጠቃላይ ነገሩ ጥሩ። እሺ ዳኞቻችን እናመሰግናለን።